ከሀገር ውስጥና ከውጭ ያገኘናቸውን አዳዲስና ወቅታዊ የቢዝነስ መረጃዎች የፋይናንስ ዘርፉ ላይ እንዲሁም የንግድ እንቅስቃሴ ላይ ትኩረቱን የሚያደርገው ኢትዮ ቢዝነስ ዛሬ አዋሽ ባንክ የብድር አገልግሎት የሚያስገኙ ሁለት ክሬዲት ካርዶችን ይፋስ ለማድረጉ አባይ ባንክ በ2014 የሂሳብ አመት ከታክስ በፊት 1.3 ቢሊዮን ብር ማትረፍ መቻሉን እንዲሁም ደግሞ ሳንቲም ፔይ ፋይናንሻል ሶሉሽን የተባለ አዲስ ድርጅት ስለመከፈቱና ስለሚሰጠው አገልግሎትን የተመለከተ እንዲሁም ደግሞ በዝርዝር የኦንላይን ግብይት በኢትዮጵያ ተጠቃሚዎች ቁጥር እየጨመረ ስለመምጣቱና ሌሎች ከሀገር ውስጥ ያገኘናቸውን የቢዝነስ መረጃዎችን አካተናል። ሰብሎን የሊሊቃል ነኝ በዝርዝር መለሳለሁ። የዛሬውን ኢትዮ ቢዝነስ የቢዝነስ መረጃችን ከሀገር ውስጥ ባገኘነው የቢዝነስ መረጃችንን እንጀምራለን። አዋሽ ባንክ የብድር አገልግሎት የሚያስገኙ ሁለት ክሬዲት ካርዶችን ይፋ አድርጓል። ባንኩ ይፋ ያደረጋቸው የክሬዲት ካርዶች ለሁሉም ህብረተሰብ ክፍሎች ብድርን የሚያስገኙ ናቸው ነው የተባለው። የክሬዲት ካርዶቹ ለሁለት የብድር አይነቶች የተዘጋጁ ሲሆን አንደኛው ደንበኞች ከተቀመጠላቸው የብድር ጣሪያ ውስጥ የተጠቀሙበትን የብድር መጠን በክፍያ ቀናቸው በሙሉ ተመላሽ የሚያደርጉበት ሲሆን ሁለተኛው የክሬዲት ካርድ ደግሞ ተዘዋዋሪ ወይንም ደግሞ ሪቮልቪንግ ብድር አይነት ሆኖ ደንበኞች በየወሩ የተጠቀሙበትን የብድር መጠን የተወሰነ መቶኛ ተመላሽ እያደረጉ መጠቀም የሚያስችል እንደሆነ ነው የተገለጸው። አዋሽ ባንክ ይህ ያስጀመረው አገልግሎት በኢትዮጵያ የባንክ ኢንዱስትሪ ውስጥ የመጀመሪያውና ፈርቀዳጅ እርምጃ የሚያደርገው ነው የተባለው። የባንኩ ክሬዲት ካርድ አገልግሎት በባንኩ ፖሊሲ መሰረት መስፈርቱን ሊያሟሉ ለሚችሉ ለሁሉም የህብረተሰብ ክፍሎች ተደራሽ ለማድረግ በማሰብ የተዘጋጀም ነው። እንዲሁም የአዋሽ ክሬዲት ካርድ ደንበኞች በንግድ ቦታዎች ክፍያ እንዲፈጽሙ ከኤቲኤም እና ከቅርንጫፎች በፖስት ተርሚናሎች በማውጣት የሚያስችላቸውም ነው የተባለው። አባይ ባንክ በ2014 የሂሳብ አመት ከታክስ በፊት 1.3 ቢሊዮን ብር ማትረፉን አስታውቋል። አባይ ባንክ በአመቱ ያስመዘገበው የትርፍ መጠን ከቀዳሚው አመት በ13 በመቶ ብልጫ ያለውም ነው ተብሏል። እንዲሁም የባንኩን የተቀማጭ ገንዘብ መጠን ወደ 32 ቢሊዮን ብር ማሳደግ መቻሉም ታውቋል። ባንኩ ለተለያዩ የኢኮኖሚ ዘርፎች የሰጠውን የብድር መጠንም በ34 በመቶ ጭማሪ በማሳየት አጠቃላይ የባንኩ የብድር ክምችት 27 ቢሊዮን ብር መድረሱም ተነግሯል። የተከፈለ ካፒታሉ በአመቱ ከፍተኛ ውጤት የተመዘገበበት መሆኑና በአንድ አመት ውስጥ የተከፈለ ካፒታል መጠኑን በአንድ ቢሊዮን ብር በማሳደግ 4 ቢሊዮን ብር ማድረስም ችሏል። የባንኩ አጠቃላይ የሀብት መጠን ከ40 ቢሊዮን ብር በላይ የደረሰም ሲሆን የባንኩን 4 ቢሊዮን ብር የተፈረመ ካፒታል ወደ 12 ቢሊዮን ብር ለማሳደግም የባንኩ ጠቅላላ ጉባኤ ወስኗል። አባይ ባንክ ያስቀማጭ ደንበኞቹ ቁጥርም ወደ 1.6 ሚሊዮን ያደገም ሲሆን በአሁኑ ወቅት የቅርንጫፎቹ ቁጥር 372 ደርሷል። ከዚሁ ከፋይናንሻል መረጃችን ሳንወጣ የቡና ኢንሹራንስን እናገኛለን። ቡና ኢንሹራንስ ካፒታሉን ወደ 1 ቢሊዮን ብር ለማሳደግ መወሰኑም ተነግሯል። ኩባንያው ካፒታሉን ለማሳደግ ውሳኔው ላይ የደረሰው በቅርቡ የኢትዮጵያ ብሔራዊ ባንክ የኢንሹራንስ ኩባንያዎች ካፒታል 500 ሚሊዮን ብር መድረስ እንዳለበት መመሪያ በማውጣቱና ይህንን መመሪያ ተፈጻሚ ለማድረግም ነው። እንዲሁም ቡና ኢንሹራንስ በሂሳብ አመቱ ህይወት ነክ ካልሆነ የመድን ሽፋን 468 7 ሚሊዮን ብር አረቦን ማሰባሰብ የቻለ ሲሆን ከቀዳሚው አመት ደግሞ በ40 በመቶ ብልጫ ያለውም ነው ተብሏል። በህይወት ኢንሹራንስ ዘርፍም 11.36 ሚሊዮን ብር የአረቦን ገቢ ማሰባሰብ መቻሉን የገለጸው ኩባንያው ከቀዳሚው አመት አንጻር ሲታይ የ279 በመቶ ብልጫም ያለው ነው። ከሁለቱም የኢንሹራንስ ዘርፎች የተሰበሰበው የአረቦን ገቢ መጠንም በጥቅሉ 480.2 ሚሊዮን ብር እንደሆነና የሂሳብ አመቱ የስራ አፈጻጸም በአብዛኛው ከፍተኛ ውጤት የተመዘገበበት እንደሆነም ተገልጿል። እንዲሁም ቡና ኢንሹራንስ በሂሳብ አመቱ 174.6 ሚሊዮን ብር ለካሳ ክፍያ ማዋሉም ተነግሯል። በሂሳብ አመቱ ከታክስ በፊት 45.8 ሚሊዮን ብር ያተረፈው ቡና ኢንሹራንስ ኩባንያ በተጠናቀቀው የሂሳብ አመት አጠቃላይ የሀብት መጠኑም ከ1 ቢሊዮን ብር በላይ ማሳደግ ችሏል።
የኢትዮጵያ ንግድ ባንክና ዲጂታል እቁብ ፋይናንሻል ቴክኖሎጂ በጋራ ለመስራት ተስማምተዋል። ስምምነቱ በባህላዊ መንገድ የሰበሰብ የነበረውን እቁብ በዘመናዊና አስተማማኝ መንገድ መሰብሰብ ያስችላልም ተብሏል። የኢትዮጵያ ንግድ ባንክ የሁሉንም ህብረተሰብ አቅምና ፍላጎት መሰረት ያደረጉ የቁጠባ አገልግሎቶችና የዲጂታል ባንክ አገልግሎቶችን እያቀረበ መሆኑንና በዲጂታል እቁብ አማካኝነት በባህላዊ መንገድ የሰበሰብ የነበረውን እቁብ በዘመናዊ መንገድ በመሰብሰብ ቁጠባን እንደሚያበረታታም ተነግሯል። ዲጂታል እቁብ የሁሉንም ህብረተሰብ አቅም በማገናዘብ የተለያዩ የእቁብ አማራጮች ያሉትም ነው ተብሏል። እንዲሁም እቁቡ በሲቢኢ ብርና በኢትዮጵያ ንግድ ባንክ የሞባይል ባንኪንግ አማካኝነት የሚሰበሰብ ሲሆን ዲጂታል እቁብ በተሰኘ መተግበሪያ አማካኝነት የሚሰራ መሆኑን ከንግድ ባንክ ያገኘነው መረጃ ያመላክታል። ሳንቲም ፔይ ፋይናንሻል ሶሉሽን አክሲዮን ማህበር ስራ ጀምሯል። ድርጅቱ በኢትዮጵያ የክፍያ ስርዓት ኦፕሬተር ሆኖ እንዲያገለግል በኢትዮጵያ ብሔራዊ ባንክ የክፍያ ስርዓት ፈቃድ ያገኘም ነው። ከገንዘብ ንክኪ ነጻ የሆነ ዲጂታልና ዘመናዊ ግብይት ተጠቃሚ የሆነ ማህበረሰብን ለመፍጠር እንዲሁም የክፍያ ስርዓትን ለማዘመን በተለያዩ ፋይናንሻል መድረኮች ማለትም በባንኮችና የክፍያ ሞባይል ዋሌቶች መተግበሪያዎች መካከል የተያያዘ የክፍያ ስርዓትን የፈጠረም ነው። የክፍያ ስርዓቱ በኢትዮጵያ ከሚገኙ ከስድስት ባንኮች ጋር የተሳሰረ ሲሆን የፖስ የዩኒፋይድ ፔመንት እንዲሁም ደግሞ ኢንተርፌስ አገልግሎቶችንም የሚሰጥ ነው። ፋይናንሻል ነክ ከሆኑ መረጃዎቻችን ወጣ ስንል ደግሞ የኢንዱስትሪ ኬሚካሎች ወደ ሀገር ከመግባታቸውና ወደ ውጭ ከመላካቸው በፊት በኢንዱስትሪ ሚኒስቴር መመዝገብ አለባቸው ተብሏል። ለኢንዱስትሪዎች ለትምህርትና ስልጠና ለምርምርና ስርጸት አገልግሎት የሚውሉ የኢንዱስትሪ ኬሚካሎች መመዝገብ አለባቸው ሲል የኢንዱስትሪ ሚኒስቴር አስታውቋል። በሀገሪቱ አምራች ኢንዱስትሪዎች እየተስፋፉ በመምጣታቸው ለምርት ግብአትነት እንዲሁም የምርት ሂደቶችን ለማፋጠን ጥቅም ላይ የሚውሉ ከውጭ ሀገር የሚገቡ ወይም ደግሞ በሀገር ውስጥ የሚመረቱ የኢንዱስትሪ ኬሚካሎች መጠን እየጨመረ መጥቷልም ተብሏል። በዚህም የኢንዱስትሪ ኬሚካሎች ወደ ሀገር ውስጥ በማስገባት በማከማቸት በማምረትና በመጠቀም ሂደት ከአያያዝ ጉድለት በሰው በእንስሳት ጤናና በአካባቢ ደህንነት ላይ ሊከሰቱ የሚችሉ ጉዳቶችን ለመከላከልና ለመቆጣጠር የሚያስችል ስርዓት መዘርጋት በማስፈለጉ የኢንዱስትሪ ኬሚካሎች ምዝገባና አስተዳደር አዋጅ በአዋጅ ቁጥር 1075 ህዝባር 2010 መጽደቁን ነው ሚኒስትሩ የአስተዋወሰው። አምራቾች፣ አስመጪዎች እንዲሁም ላኪዎች ይህንን በማወቅ በቅርቢያ ሚኒስተር መስሪያ ቤቱ በመቅረብ እንዲያስመዘግቡ የኢንዱስትሪ ሚኒስተር አሳስቧል።